እዚህ ጋር የሆነ የሚነሰንስ ነገር አለ ነሰንስ አለ መንዘሩን እኔን ያገባሽ ታደለች ታሸዋለ ታሸዋለ በደንብ አድርገ ምክንያቱም ሰምቶብኛል በጣም ማለት ነው ይሄ ሬድዋን እንትን ብሎብኝ ሰይ ሰይ ኖ እየተበላሸ ይመስላል አዛል ዳይ ኖ አረ ባለም ለር ይዩ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ የዩቲዩብ ቻናል ተከታታዮቻችን እንዴት ናችሁልን ዛሬ እንግዲህ ይሄንን ልጅ ሰው ላደርገው ነው ብዙ ሰዎችን ሰው በማድረግ ተታወቃለሁ ተላል እና ዛሬ እንጀራ መጋገር ቻሌንጅ ይኖርናል በደንብ አድርጌ የጋገርኩት እንጀራ ክሽን ባለ ትቀምሱት አላችሁ የማን እንጀራ በጣም ገራሚ ነው የማን አልተቆራረሰም ምናምን የሚለውን እናንተ ኮሜንት ላይ ያላችሁና አስተያየት ተሰጡናላችሁ ማለት ነው ያው እንደተለመደው ኮሜንት ላይ MKMK ማለት እንዳትዘነጉ ለማት ወዳለው ምን አሰክሳችሁ ምን ትላል እንደምናላችሁ ለእንግሪ ክብሩትና ክብሯን ዛሬ በጠዋቱ እንጀራ ካልጋገርን እንገኛለን ብለ እንግዲህ እናንተን ዘናፈታ ለማድረግ ማለት ነው እኔና ወንድሜ MKTU ወይም ደግሞ ሚፍታጌ የመጋገር ውድድር እናሳያችኋለን ከዚህ በፊት እንግዲህ ያው የምግብ ውድድር የለለ ነገር አካይደን አቶ ሚፍታ አሸንፎ በጣም ተበሳጭቼ ነበር ዛሬ ደግሞ እንጀራ ጋግሬ አሳፍራለሁ ነው አሳፍራለሁ ማለት ነው አላሳፍራችሁ ዛሬ አላሳፍራችሁ እና እስከመጨረሻው አብራችሁ ነው ሰላም አለይኩም እንደምን አላችሁ እንግዲህ የመጀመሪያውን እንጀራ የምጋግረው እኔ ነኝ ይመልከቱ እዚህ ጋር የሆነ ሚነሰንስ ነገር አለ ሚነሰንስ አለ ይበቃዋል መሰለኝ አይ ቲንክ ከዛ በኋላ እዚህ ጋር ማሰሻ አለ እሳት ነው ግን በጣም እንደዚህ ነገር ካሸነው በኋላ ሊጥ እዚህ ጋር እንገምሳለን ይበቃ መሰለኝ ማዞሪያ ይባላል ይሄኛው ተከተል ብስሚላ የመጀመሪያው እንጀራ ይሄ ይመስላል ግን እዚያ ቆይ በጣም ሰዓት ስላለ እግራ አከባቢ ይበላል በጣም ኦ ኦ ይገጥማል ይሄ ይገጥማል እንደዚህ ከመጣ ተሳክቷላ ኖ ተፈላረከው ምን ታረገው ብሮ ረገብ እንዴ እንዲውጣልኝ ነው ስለራበይ በጣም እስኪ በሰለ ገና ነው ትንሽ እንጠብቃል እንጀራ ግን መጋገር በጣም ከባድ ነው ይበላል በጣም እዚህ አካባቢ ያለው ነገር እስኪ ትንሽ ይቀረዋል አብጧል ደሞ በጣም ታያችኋላ ዱላ ሳይያችሁ አብጡኛል እዛ ከባቢ ያለ ጓጉሏል እንደ አጥሚት አይን እየቆጠርክ ባልሆነ ትንሽ ይቀርባል ማውጫ አይታለ ማውጫ እዚህ ጋር ያለ ማውጫ እዚህ ነው እዚህ ነው
ከባዱ ፓርት እንግዲህ እንጀራ እንደዚህ ስቡ ወጥቶ ሳይቀዳደድ ማውጣት በጣም ከባድ ነገር ነው። እንዴት ነው? ይበቃዋል? ይበቃዋል። ይሄ ከመጣው እዚህ ጋር ተቀምጣለ። ከዛ እንጀራ ሲወጣ No, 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 no. No, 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 no. Araba alam lar. Yo. እንደራችን ወጥቶ መስተካከለዋል። ቂጣችን በርጅ እንጀራችን ተላለቀ ይሄንን አታፍ ነው ወይ ኒ ተበላሽ ይበቃል። አልበሰለም እንዴ? አልበሰለም ጀም ታጣጣ ተበላሽቶ ቢኑ እንጂ ወላይ ቆንጆ እንጀራ ነበር። ሳወጣ ግን የሆነ ነገር በቃ ራስ ተበላታለቀ ይሄንንም ይበላል። ለማንኛውም እንጀራ ይሄን ይመስላል። በጣም ቆንጆ እንጀራ ነው የወጣው። እበላዋለሁ እኔ አልጠለው እበላዋለሁ። ይሄን ይመስል ነበር እንግዲህ። ሐሳባችሁን ኮሜንት ሰር አስቀምጡልኝ። እንዴት ነበር እንጀራ ጋገራ? እንደዚህ ሳዞር የነበረው እንጂ በጣም አሪፍ ነበር። ሳወጣም አሪፍ ነበር። ግን እንደዚህ የሆነ ሳለ ሂሳብ ሳረገው ብትስ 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 ያለ ቁርጥ አለብኝ። እዚሁ በልተ ራሴ ሰራሁን ራሴ ብላ ማናንተ ያጨማለከው ነው ይበላል። ሚጥሚጣ ነገር ነው። አረ እንደሱ አይደል እንደዚህ ነገር አንነግርም። ነጥብ እንደዚህ እንደዚህ ያለው ይሄ ይስብል። አንቺ ካለሁኒ ሳቷሽ ሳቷሽ አይጥምማ ካካሽ ነው ቻለኝ ጮይሉ እንደ ህብርብር አለችቸሪ አንቺ ደግሞ ያደቀሰን ያረግም ይካለ ልጣለሽ አቅጫት ባይ እኩጭታለሽ። አሰላሙ አለይኩም። ያው እንግዲህ የመጀመሪያ የሬድዋንን አይታችኋል። ሬድዋን ምንም አልሰራውም። እንዴት እንጀራ እንደሚጋገርም ጭራሽ አያውቅም። የማን ይበልጣል? ኮመንት ላይ አው እንደተለመደው ኤምኬ ኤምኬ ትላላችሁ። አታሳፍሩኝ በጀም እኔ አላሳፍራችሁም ትላለ እንትና አገባ ማለት። ለማንኛውም መጀመሪያ እዚህ ጋር እንደምትመለከቱት ይሄ ጎመን ዘር ይባላል። አድቫንስድ ስትሆን እንደዚህ ታደርጋለህ። ከዛ ጎመን ዘሩን እኔን ያገባሽ ታደለች ታሽዋለ በደንብ አድርገ። ምክንያቱም ሰምቶብኛል በጣም ማለት ነው። ይሄ ሬድዋን እንትን ብሎብኝ እንጀራውን አበላሽቶስ ቂጣ ነው የሚሆንብኝ እዚህ ላይ እንትንካ አጎኑ ባበሴ ምናምን አድቫንስድ ነው። ከዛ ትንሽ ውሃ ረጨት ተታረጉበታላችሁ። ለምን የሚለው እንዳትጠይቁኝ። ድሮ እንጀራ ጋግል ነበር የሆነ ሆቴል ውስጥ እንጀራ ጋጋሪ ሼፍ ሚልታ ነው የሚሉኝ ቤት ሁሉ ማለት ነው። አሁን ደግሞ ቀጣይ ፓርታችን የሚሆነው ሊጥ መውሰድ ነው። ለአንድ እንጀራ የሚሆን ያክል እንዲህ እንወስዳለን። ከዛ ይሄኛው ቆሻሻ እንዳይገባበት ይዘጋል። ከዛ እንምን ጆሮ ያለው እንጎቻ አላርግላችሁ ወይስ ኖርማል እንጀራ አላርግላችሁ? የትኛው ይሻላችሁ? እንዳታሳፍረኝ ሊጣነሰቀ ካርታ ሚላቆ አረጋ አይንት ነው አባው ሳይዙን ፈልገው ነው። ከዛ ወሬ እንዳያበላሽብኝ ሊጣ ተጨርሳል። ሊጣ አንተ ዝም በል። ከሆቴል ራሱ ያባረሩኝ በዚህ አማካኝነት ነው። ሊትጨርሳለ ተብይ ቀደም እንደነገርኳችሁ ያው ሆቴል ሼፍ ነበር። እስከዛው ያው ሁላችሁም ላይክ ሼር ሰብስክራይብ ያደረጋችሁ ተጠብቃላችሁ። እንጀራው እስከሚወጣ ሲወጣ ደግሞ
መቼም እንደንተና አይም ነው አናበላሽው እንጀራው የሆነ ቂጣ ነው መሰለዩ እሱ ተድበልብሎ ተድበልብሎ ብጨብጠው ይሻላል እንደዚህ ጨብጠው እኮ ብገምጠው ይሻላል ያንተ ለማንኛውም ማለት ነው ውድ ተከታታዮቻችን ይሄንን ቻሌንጅ አዘጋጅንላችሁ እናንተን ፈታ ተፍታ ለማድረግ እንደመሆኑ መጠን ሁላችሁም ላይክ ሼር ሰብስክራይብ ማድረጋችሁን እንዳትዘነጉም አሁን አውጥተን ደግሞ የኔ የታወቀ ነው ያደረግን ማለት እንደዚህ ወጣ ወጣ አድርገን ቀጥታ ለኦዲየንሶቻችን እናስቀምሳለን እና አሙቲ ናቸው የሚቀምሱልን አሙቲ ደግሞ ታውቋታላችሁ የጁኔድ ልጅ የነጃህ ሚዲያ ባለቤት እንዲሁም የጀሚላ ልጅ ናት እሷ ናት እንግዲህ ምግቡን ቀምሳልን እንዴት ነው ሳትስፋክሽኑ የሚሉን የምትነግረን ማለት ነው ይሄንን እንጀራ ደግሞ አሁን አድቫንስድ ሳደርገው የት ነው በርበሬው አሬዷን ያው ከወጣ በኋላ ነው በርበሬ ምናምን ልጠቀም የሚል ነገር ሐሳብ ያመጣው እኔ ግን እዚሁ ላይ ነው አድቫንስድ ላድርገው በርበሬ እንዲነስነስነስ አድርጋላችሁ ያው እኔ ቀደም እንደነገርኳችሁ ጎበዝ ነበርኩኝ ድሮ ሼፍ እንደነበርኩኝ ቂጣ ነው እንጀራ ነው ባለ ቂጣ ነው ኮሚ የመቀኛ ወሬ ነው እንዳትሰሙ ስኳር ቢደረግበት ደግሞ በጣም ጥሩ ነው ለምን እንዳትሉ ለምን አይባለም ዝም ብላችሁ መቀበል ነው ብላችሁ በቃ ይበቃል ተመልከቱልኝ አነባበሩ ነገር ነው የሚመስለው እሰይ እሰይ ከመጀመሪያው እየተበላሸ ይመስላል አልዛል ዳይ ተመልከቱልኝ ውዴ ተመልከቱልኝ ያላሁ አክበር አላሁ አክበር እንትን መታጠፉን ፈልገው ነው አነባበሩን ያወጣው ይገኛል እንደምትመለከቱት ውድ ተመልካቾቻችን እዚህ ጋር በጣም ይጥማል እንግዲህ ይሄን መቼም እንጀራ ተለነ ቆይ ላሳያችሁ አነባበሩ አይኩም አላሁ አክበር እስኪ አነባበሩ ሌላ ምንም አይደለም ሰብስክራይብ አድርጉ ኤምኬኤምኬ ብሉ ማን እንዳሸነፈ በግልጽ እናንተ ታውቁታላችሁ አሁንም ተናገሩ አሁን ደግሞ እነ አሙቲ ቀምሰው ይሄንን እንጀራ ምን ይላሉ ስንመለከታለን እስከመጨረሻው ሆነም አብራችሁ ነው ውድ ተመልካቾቻችን አሁን እንግዲህ ይሄንን ክችን ያለ እንጀራ ልጆቹ ቀምሰውልን ከዛ ይጣፍጣል አይጣፍጥም ትነግሩኛላችሁ አሁን ተናገሩ እሺ ካልጣፈጣችሁ አልጣፈጠንም እሺ አይጣፍጥም ይጣፍጣል እውነቱን ተናገር እውነቱን ተናገር እሺ አሙቲ እንቺ አሙቲ ደሞ ቺንግበል ከዛ ንገሪኝ ይጣፍጣል አሙቲ እንቺ ላይክ እውነቱን ተናገር ላይክ አድርጉ ባያቸው ላይክ አድርጉ ባያቸው ብስኩት ላይክ አድርጉ ገዛልሽ እውነቱን ተናገር ይጣፍጣል ጣፍጣል አሰራራታ ካሜራውን እንትን ይወድ ጣፍጣል እውነቱን ተናገር ብስኩት ገዛልሽ ላይክ አድርጉ በል ላይክ አድርጉ ብስኩት ገዛልሽ በጣም ውድ ተመልካቾቻችን ያው እንደተመለከታችሁት የኔን እንጀራ ብዙዎች ለመቅመስ የሚጥሩለት የሚጓጉለት አይነት እንጀራ ነው እናንተም ያው ይሄንን እድል ታገኛላችሁ ብዬ አስባለሁ በቅርቡ ወደ ውጭ ስመጣ አዛው እንጀራውን ራሴ ሰራሁት እናመጣላችኋለሁ ይመቻችሁ ውድ ተመልካቾቻችን ያው እንደተመለከታችሁት ከጀርባ ያለው መቼም እንዴት ተቆራረሰው የኔን እንጀራ ይሆንም እንደምትመለከቱ የሁለታችን እንጀራ ነው አይ ይሄንኛው ይሄ እዚህ ጋር ይታያችሁ ይሄ ገራሚው ማለት ነው አነባበሩ የኔ ማለት ነው ካላመናችሁ በሏለሁ እዩስ በሏላ አነባበሩ እዚህ ጋር የኔ እንጀራ ነው ይሄ ወንጀ እንጀራ ታያዘብኝ እንጂ ዱባ ነው የሚመስለው ታያዘብኝ እንጂ ለማንኛውም ውድ ተመልካቾቻችን የማን እንጀራ አሪፍ አገጋገር ነበር እናንተ ኮሜንት ላይ የምታሳውቁን ይሆናል ማለት ነው ከመጨረሻ ብራችሁ ለነበራችሁን ከልብ እናመሰግናለን ለሁለታችንም ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ አድርጉን ይመቻችሁ